የአሜሪካና የእስራኤል መንግስታት በጦርነቱ የተለያዩ ጉዳዮች ዙሪያ መምከራቸው ተገልጧል እስራኤል በተናጠል ካጎራባች ሀገራት እየተሰነዘረባት ካለው ጥቃት አንጻር በሰባት ግንባሮች ወደ ጦርነት ለመግባት መሰናዳቷን አስታውቃለች እስራኤል ከዚያም ውጪ ከየመን ከኢራቅና ከኢራን የደረሰባትን ጥቃት ሁሉ ለመበቀል በጥፍሯ መቆሟን ፍንጭ ሰጥታለች ሐማስና ሐዝቦላ ደግሞ እስራኤል የኢራኑን ከፍተኛ የጦር አዛዥ መግደሏን ተከትሎ ማውገዛቸውን የተሰማው ይህንኑ ርእሰ ጉዳይ በአለም አቀፉ ትንታን የዘገባችን መርጠን ተመልክተነዋል ከትንታን የዘገባው ጋርት ትዕግስቱ በቀለ አሁን የመካከለኛው ምስራቅ ቀጠና ምድር ድንገቱን የኒኩሌር ጦርነት ሊፈነዳበት ይችላል በሚል ስጋትና ጭንቀት አርብቦበታል ለዚህ ደግሞ በዋናነት የኢራን የኒኩሌር ጦር መሳሪያ ግንባታ መፋጠንና የኒኩሌር ቦምብ ለመታጠቅ እርምጃዋ መጣደፉ አንዱ እንደሆነ የአሜሪካ ባለሥልጣናት ይገልጣሉ ይህ ቀድሞው የአሜሪካ ብሔራዊ ጸጥታ መካሪ ሮበርት አቡሬን ትናንት መሻሽ ላይ ከፋኩስ ኒውስ ጋር ነበራቸው ሰፊ ቃለመልልስ ለወትረውም ኢራን የኒውክሌር ጦር መሳሪያ ለመታጠቅ የነበራትን ጽኑ አቋም ዛሬ ላይ አሳክታለች እናም ኢራን ድንገቷን በእስራኤል ላይ የዘር ማጥፋት ጥቃት ልትፈጽም ትችላለች ሲሉ ደግመውና ደጋግመው አስጠንቅቀዋል በእስራኤልና በኢራን መካከል ከዚያ የሐማስ የጥቅም ሰባቱ ጥቃት ወዲህ ውጥረቱ በከፍተኛ ደረጃ መካረሩ ይነገራል እንደ አሜሪካ ባለሥልጣናት ማስጠንቀቂያ ታዲያ ኢራን በቀይ ባህር የመርከቦች ጥቃት ለተሰማሩት የሐውት ኃይሎች በዋናነት ከእቅድ እስከ ስምሪት ሁሉንም የምት የምትሰራዋ ኢራን ናትና ኢራን አደብ የምትገዛበት መድኃኒት ሊሰጣት ይገባል የሚል ጽኖ አቋም አላቸው በዚሁ የወቅቱ የጋዛ ሰርጥ ጦርነት ዙሪያ ታዲያ የአሜሪካና የእስራኤል መንግስታት መምከራቸውም የተሰማው የአሜሪካው ብሔራዊ ጸጥታ አማካሪ ጄክ ሱሊቨን ትናንት ከእስራኤሉ የስትራቴጂክ ሚኒስትር ሮንደር መርጋር መምከራቸውን ዋይትውስ አስታውቋል የሁለቱ ሀገራት ገምቱ ፖለቲከኞች በውይይታቸው ካተኮሩበት ዋናው ጉዳይ ደግሞ በጦርነት ክፉኛ የተለበለበውን የጋዛ ሰርጥ የሰብአይ ድጋፍ የሚያገኝበት መንገድ ዙሪያ መሆኑም ይነገራል ከዚህ ውጭም እስራኤል በጋዛ ሰርጥ በያዘችው ጦርነት ንጹሐኑን ፍልስጤማን በማይነካና በማይጎዳ መልኩ ጥቃቷን ትቀጥል ዘንድ አጽኖት ሰጥተው መምከራቸውን የተሰማው በጋዛ ሰርጥ ይኖሩ የነበሩት ከሁ ሚሊዮን 300 ሺህ በላይ ሰዎች በዚህ ወቅት የሚጠጡት ውሃ ቢሉ የሚጎርሱት የዕለት ጉርስ ነዳጅና መድኃኒት እንደ በስፋት ይነገራል ይህ አዣንስ ፍራንስ ፕሬስ በዝርዝር ሀተታው በእስራኤልና በሐማስ መካከል ያለው ጦርነት ጠለስ ያለማለቱን በአጽኖት ይገልጣል

እስራኤል በበኩሏ በተና ጥልባ ወጣቸው መግለጫዋ በዚህ ወቅት ከአጎራባቾቹ ሀገራት እየደረሰባት ካለው ጥቃት አንጻር በሰባት ግንባሮች ጦርነት ለመዋጋት መሰናዳቷን አስታውቃለች እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ሰር ጦርነት ላይ ያለውን የጦር ኃይላቸውን በጎበኙበት ወቅት እንደተናገሩት የጋዛ ሰር ጦርነት ሊራዘምና ሊስፋፋ እንዲሁም ሌሎችን ሊያነካካ ስለሚችል የጦር ኃይላችን በጋዛ ሰርጥ ቆይቶ ሐማስን ያጸዳል ያሉት እስራኤል ከዚያም ውጪ እኒያ ከየመን ከኢራቅና ከኢራን እየተነሱ ሲያጠቁኝ የነበሩትን ሁሉንም ማይሎች ሳልበቀላቸው ብቀር እድሜ ያድርግብኝ ነ ትናንት ባወጣቸው መግለጫዋ ከሐማስ ጋር ተባብረው በኢራን ተልይኮ የተሰጣቸው ታጣቂ ኃይሎች በቀጠናው አድፍጠው ረፍት የነሱኝን ዜጎቼን የገደሉትን ንብረት የወደሙትን አንድ በአንድ እየቃረምሁ በቀላቸዋለሁን ያላችው ይህ እስራኤሉ የመከላከያ ሚኒስትር የአፍ ጋላን ትናንት ለከነሰቱ ወይም ለሀገሪቱ ፓርላማ ባደረጉት ንግግር ሀገራቸው ከጋዛ ሰርጥ ከሊባኖስ ከሶሪያ ከይሁዳና ሰማሪያ ወይም ከወስ ባንክ ከኢራቅ ከየመንና ከኢራን ከፍተኛ የሆነ ጥቃትና ስጋት ተጋርጦባታል ነው ያሉት የእስራኤሉ የመከላከያ ሚኒስትር የአፍጋላንት ይህንን ሪፖርት ያቀረቡት በኢየሩሳሌም በሚገኘው የመከላከያ ሚኒስቴር መስሪያ ቤት ሳይሆን ባልተለመደ መልኩ በቴልቪቭ መሆኑም ነው የተነገረው እስራኤል ለረዥምና ተደጋጋሚ ጊዜ የሐማስ ጦርነት በኢራን የተሰላና የተሳለ የጥፋት ቀመር ነው ስትል ማስጠንቀቁ አይዘነጋም በዚህ ጉዳይ ዙሪያ ወታደራዊ ትንታኔያቸውን የሚያቀርቡቱ ታዛቢዎቹ በበኩላቸው እነዚህ ዛሬ ጊዜ በአንድ ድምፅ ከቅርብም ከሩቅም በእስራኤል ላይ ጥቃት ያወጁትና አፈሙዛቸውን ያነጣጠሩት አካላት በመካከለኛው ምስራቅ ቀጠና እንዳይጠፉ ሆነው ቀድሞውኑ በቀመር የተዳፈኑ እንጂ የሚጠፉ ሳት ደሉም ሲሉ ይገልጧቸዋል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ሰር ጦርነቱ ተጠናክሮ ሐማስ እስከሚወገድ ስለመቀጠሉ መናገራቸው እንጂ ገና የጦርነቶች ሁሉ ጦርነት በሰባት ግንባሮች አፉን ከፍቶና ተስሎ ይጠብቀናል ምን ያሉት የእስራኤል ባለስልጣናት በዚህ ወቅት የመንሀውቴዎች ከርቀት የህዝቦላን ኃይሎች ደግሞ በት ይከሷቸዋል እንዲህ ሲሉ በተለይም የሊባኖሱ ጦረኛ እንጃ ህዝቦላ በቤተ ክርስቲያን ላይ የሚሳይል ጥቃት እየፈጸመ መሆኑን ያሳያሉ ህዝቦላ የሚሳይል ጥቃቱን የሚፈጽመው በደቡባዊ ሊባኖስ ከሚገኝ መስጊድ መሆኑና ኢላማውን ንጹሐን እስራኤላውያን በሚኖሩበት ነው ሲሉ ይገልጣሉ ህዝቦላ በቅዱሳን ስፍራዎች ላይ ጥቃት ሲፈጽም ይሄ መጀመሪያው እንዳልሆነም ነው የእስራኤል ባለስልጣናት የሚገልጡት በመካከለኛ ምስራቅ ቀጠና የበላይነቱን ለመቆጣጠር ከአውሮፓያኑ 979 የኢስላማዊ አብዮት ወዲህ ቆርጣ መቋሟ የሚነገርላት ኢራን የመጨረሻ ግባ ቀጠናውን ዳግም የራሷን ቀርጽ ለማስያዝ መሆኑ ይገለጣል ያውም እስራኤልን በማጥፋት ይህ ቀድሞና የኢራን እስላማዊ አብዮት አቀጣጣይ የሚባልላቸው የኢራኑ መንፈሳዊ መሪ አያቶላ ካሚናይ በአንድ ወቅት ባደረጉት ንግግር የጽዮናዊት እስራኤልን መንግስት ለሚቃወምና ለሚወጋ ለማንኛውምና በየትኛውም ስፍራ ለሚገኝ ኃይል ሁሉ የሚፈልገውና አልተገደበ ድጋፋችንን እናደርግለታለን ማለታቸው አይዘነጋም ይህ አሁኑ የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔ በበኩላቸው ከቀደሙት መንፈሳዊ መሪ የተላለፈውን አቅጣጫ ከግቡ ለማድረስ ቆርጠው መቆማቸውን ይገልጣሉ አያቶላው የፍልስጤማን ጉዳይ የመልካ ወይም የጂኦፖለቲካዊ ፖለቲካዊ ብቻማ አይደለም ይላሉ እናም እንደኒሁ መንፈሳዊ መሪ አይሁዳዊቷ ሀገር እስራኤል ከረር ያለ ጡጫ ብቻም ሳይሆን የመጥፊያው ላጲስ ወዲያም ሰይፉ ሊሰናዳላት ይገባል ነው የሚሉት ጉዳዩ ከሳሽ የተከሳሽን ልብ ቢያውቀው ኖሮ ከቤቱም አይወጣም ነበር ስትል እስራኤል በበኩሏ ለከባድ ያጻፋ ምላሽ መቆሟንና ሞያ በልብ ስትል ዝግጅቷን ትገልጣለች ኢራን በበኩሏ ከትናንት በስቲያ በሶሪያ ምድር ለተገደሉባት ከፍተኛ የጦር አዛዧ ይህ በቀል እርምጃዋን ወስዳ ደሟን ሳትመልስ እንደማትቀርባ በአጽኖት እየገለጠች ነው የኢራን ጦር ኃይል ትናንት አመሻሹን በለቀቀው ምስል የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ለመግደል ያቀናበረውን የምስል መልእክ ትለቋል ከትናንት በስቲያ ሰኞ የኢራኑ ከፍተኛ የጦር መሪ ሰይድ ራዚ ሙሳቪ በሶሪያ ምድር ሳሉ በእስራኤል የጦር አውሮፕላኖች ጥቃት መገደላቸው ጊዜውን ተከትሎ የኢራን ባለሥልጣናት ከእንግዲህ አልቅሰንና ቀብረን ብቻ እናርፍም የበቀልበትራችን መልሶ እስራኤልን አስለቅሶ ቀብር የሚያስወጣ ሀዘን እናስቀምጥላታለን ሲሉ ዛቻና ፎከራ ላይ ናቸው በሶሪያ የኢራኑ አምባሳደር ሆሴን አክባሪ በሰጡት ማብራሪያ ደግሞ ሙሳቪ የተገደሉት ወደ ቤታቸው በማምራት ላይ ሳሉ ነው ብለዋል እስራኤል በቢንት ጀበል በፈጸመችው ጥቃት የህዝብላን ተዋጊዎች መግደሏም ተነግሯል የእስራኤል የጦር አውሮፕላኖች በደቡባዊ የሊባኖስ ድንበር በፈጸሙት ጥቃት የህዝብላን ተዋጊ ፈረንጆችና ሌሎች ሁለት ሰዎችን ገድለዋል የተባለው እስራኤል የሊባኖሱን ሐዝቦላ ኃይሎች እያሳደደችም ካደፈጡበት እየደረሰችም መግደሏን ስትገልጥ ሦስት ወታደሮቿ ደግሞ በጋዛ ሰርጥ በሐማስ ጦርነት መውደቃቸውን አስታውቃለች እስራኤል በጋዛ ሰርጥ የእግረኛ ውጊያ ውስጥ ከገባቸው ወዲህ የሞቱባት ወታደሮቿ ቁጥር 164 መድረሱንም አልሸሸገችም ይህ እስራኤል ጦር ኃይል በሰጠው ማብራሪያ ባለፉት 24 ሰዓታት ብቻ ከ200 በላይ ኢላማዎችን በተገቢው መምታቱን አስታውቋል ሐማስ በበኩሉ ዛ ባወጣው መግለጫው ለፍልስጤማኑ ህጻናት እልቂትና ደም መፍሰስ የአሜሪካ እጅ ትልቁን ድርሻ ይይዛል ነው ያለው ይህ ሐማሱ ከፍተኛ ባለሥልጣን ኦሳማ ሐምዳን በሰጡት ማብራሪያ አሜሪካ ለንጹሐን የጋዛ ሰርጥ ነዋሪዎች ህልውና ቆም ያለሁ እያለች የጦር መሳሪያና ጥይት ለእስራኤል ትጭናለች ያ ማለት ደግሞ የአሜሪካ እጅ በፍልስጤማን ደም የተለወሰ መሆኑን ያሳያል ነው ያሉት ሐምዳን አክለውም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዓላማም ግበን በሌለው ከውድቀቱ በተነሳ ጭፍን አቋም እየተንገዳገደ ነው በዚህ ይህ ጉዳይ የትኛውም ሀገር ፈቃደኛነት በሚል ስሌት የፍልስጤማያንን ስደተኞች ይቀበላለሁ ቢል ውርድ ከራሳችን በቀጥታ በኢላማችን ውስጥ መሆኑን ልንነግረው እንወዳለን ያሉት ሀምዳን ይህንን ሲሉ ኔታንያሁ ፍልስጤማያኑን ከጋዛ ሰርጥ አፈናቅለው ያንን ምድር ለመጠቅለል ያሰሉትን ቀመር ለመተግበር ነው የሚል ነው የእስራኤል ባለስልጣናት በበኩላቸው በጋዛ ሰርጥ የገቡበትን ጦርነት ካጠናቀቁና ሐማስን ካስወገዱ በኋላ ከዚያ የጋዛ ሰርጥ ምድር በአስቸኳይ እንደሚወጡ በተደጋጋሚ ይናገራሉ ግን ደግሞ የ የእስራኤል ባለስልጣናት በጋዛ ሰርጥ አድፍጦ ከዚህ በኋላ ለሰላማቸውና ለጸጥታቸው ጠንቅ የማይጋርጥባቸውን አካል እንዲመረጥና እንዲያስተዳድር የሚል የጸና አቋም እንዳላቸው ይገልጣሉ ይህ ሐማስ ኃይሎች ዘመቻ አላቅሳ ማዕበል በሚል ጥቅም 72023 ባት ቅዳሜ ቀን ካደረሱት አሰቃቂ ጥቃት በኋላ ከፍልስጤም ወገን ከ21,000 በላይ ሰዎች መገደላቸውና ከእስራኤልም ከ1400 በላይ ሰዎች ሕይወታቸውን ማጣታቸው ይንግራል በዚያ የእስራኤልና የሐማስ ጦርነት የጋዛ ሰርጥ ሙሉ በሙሉ በሚባል ባል ደረጃ ወደ ፍርስራሽነት መቀየሩ ነው የሚነገረው ቀድሞ ይኖሩበት ከነበሩት ሁለት ሚሊዮን ሶስት መቶ ሺህ በላይ ነዋሪዎች ዛሬ ላይ ከሁለት ሚሊዮን በላይ የሚሆኑት መፈናቀላቸውና ርቀው መሰደዳቸውም ነው የሚገለጠው አሁን በድፍን የመካከለኛውን ስራ ቀጠና የማይቀር የጦርነት ስጋት ያየለው በቀይ ባህር የአሜሪካ የጦር መርከቦች በሀውቶች ጥቃት ሰለባ መሆናቸው በኢራቅና በሶሪያ የሰፈረው የአሜሪካ ኃይል በተመሳሳይ ለጥቃት መዳረጉ እነዚህንና በሐማስና በኢስላሚክ ጃሃድ ኃይሎች በጋዛ ሰር ታግተው ገሚሶ ፖሊሶቹ የሞቱበት ቀሪዎቹ የሞታቸውን ቀን የሚጠብቁበት ጉዳይ ሁሉም በኢራን የሚደገስና የሚስተናገድ መሆኑ ለዚያ ቀጠና ቀርቶ ለድፍን አለም የሚተርፍ የጦርነት የእሳት ዋንጫ ማሳጨቱን የሚገለጠው ዛሬ ዛሬ የዚያ የመካከለኛ ሥራ ቀጠና ምድር የጦርነቱ እሳት ቶጎ እየነደደበትና የእሳቱ ላንቃ ሰማይን እየላሰ ነው ትንታኔ ዘገባውን ስናዘጋጅ በዋቢነት ዴይሊ ኮላርን ኢየሩሳሌም ፓውስትን ፍራንስ ቴኒፎርን ዘ ታይምስ ኦፍ ኢስራኤልን ዲፌንስ ኦፍ ኢንዲፔንደንትን ኢንዲያ ቱዴይን ኒውስ ዊክን ኤቢሲ ኒውስ እና ሲኤንኤንን ተጠቅመናል